ማህበረሰቡ የተደረገልን አቀባበል ከተጠበቀውና ከሰማነው በላይ ነው ሲሉ በደሴ ከተማ የስልጣና ማዕከል የሚሳተፉ የብልጽግና መሪዎች ተናገሩ። መሪዎቹ በደቡብ ወሎ ዞን ቃል ወረዳ በመገኘት የተለያዩ የግብርና ስራዎችን ተመልክተዋል። ደጀናምባቸው ዝርዝር ዘገባ አለው። የብልጽግና ፓርቲ አመራሮች ስልጣና እየተሰጠባቸው ከሚገኙ የስልጣና ማዕከላት መካከል ደሴ አንዱ ነው። በደሴ የስልጣና ማዕከል ስልጣናቸውን እየተከታተሉ የሚገኙ ከተለያዩ ሀገሪቱ አካባቢዎች የመጡ አመራሮች በደቡብ ወሎ ዞን ቃል ወረዳና ሀርቡ ከተማ የተለያዩ የልማት ስራዎችን ጎብኝተዋል። በወሎ አካባቢ ተገኝተው ስልጣናቸውን መከታተላቸው እንዳስደሰታቸው የገለጹት አመራሮቹ የማህበረሰቡን እንግዳ ተቀባይነትና አብሮነት በተግባር አግኝተነዋል ብለዋል። የወሎ ህዝብ በፊትም ሲወራ እንደነበረው በሁኔታዎች ውስጥ የማይቀየር እና ጥልቅ ፍቅር ያለው ለሰው ያለውን የሚሰጥ እና ለእንግዳ ያለው ጥልቅ ስሜትና እንክብካቤ በተግባር የተገለጸበት ከሚወራው በላይ በተግባር ግን ፍቅርና በጣም ሰውን አክባሪ የሆነ ህዝብ መሆኑን በተጨባጭ ያረጋገጥንበት ቆይታ ነው እያሳለፍን ያለ ነው። ወደዚህ አካባቢ የመጣሁት የመጀመሪያ ጊዜ ነው። ከዚህም በፊት መጥቼ አላቅም። በአጋጣሚ ወደዚህ ቦታ ስንመጣ ያለው አገራችን ያለው ነባራዊ ሁኔታና ወደዚህ የመምጣት ያለን የህብረተሰቡ አመለካከት ትንሽ ከባድ ነበረ። ግን እዚህ መተን ያለው ሁኔታ ስልጠና ውስጥ በምንሳተፍበት ጊዜ የህዝቡ አቀባበል፣ የህዝቡ ትኩረት በጣም መልካምና ዋጋ ሊሰጠው የሚገባ ምስጋና የሚገባው። በተጨማሪ የጸጥታ አካላቱ የተቀናጀ በትኩረት የሚያደርገው ክትትል ሊከበርና ዋጋ ሊሰጠው የሚገባ ነው። በመጀመሪያ ጊዜ ነው እዚህ ቦታ የመጣሁት እና በህዝቡ ላይ ያለው ፍቅር ያሳዩንም ፍቅር ኢትዮጵያዊነት በጣም ደስ የሚል ነገር ነው። ስለዚህ ከመጀመሪያ ጀምሮ ኤርፖርት ላይ አቀባበል አድርጎልናል ህዝቡ። እንደገና ወደ ስልጠና ቦታ ስንገባም እስካሁን ድረስ እየታየ ያለው ህዝቡ ላይ ሰላም ነው፣ ኢትዮጵያዊነት ያሳየናልና በጣም ደስ የሚል ነገር። በስልጠናው በንድፈ ሐሳብ ደረጃ ያነሷቸውን የልማት ሳቢዎች በተግባር ያለውን እውነታም በመስክ ጉብኝት መመልከት መቻላቸውን አመራሮቹ ተናግረዋል። አንድም በጦርነት ውስጥ የቆየ አካባቢ ነው። ከዛም በኋላ እንደዚህ የአስቸኳይ ጊዜ አዋጅ ውስጥ ያለ ህዝብና አመራር ነው። በዛ ሁኔታ ውስጥ ሆነው እጅግ የሚደንቁ የልማት ስራዎች ሲከናወኑ አይተናል። ባለፈውም በአጭር የቪዲዮ ገለጻ እንዳየ ነው ከትላልቅ ልማታዊ ፕሮጀክቶች ጀምሮ እንደውም የግብርና የጓሮ አትክልት እንደውም ደግሞ የልማት ትሩፋት ስራዎች ተቀናጅቶ እየተሰራ መሆኑን ከጸጥታ ስራ በጎን ለጎን ተላቅ ልማት ላይ አተኩሮ ህዝቡና አመራሩ እጅና ጓንት ሆኖ አትኩሮቱን ልማቱ ላይ ጸጥታው ላይ ባላንስ አድርጎ እየመራ መሆኑን ስንመለከት ይሄ ለኢትዮጵያ ጊዜው የሚጠይቀው አይነት ቁመና እንዳለ ለመረዳት ችለናል ማለት ነው። በቲዮሪ እየሰለጠነ ያለውን በነባራዊ ሁኔታ የሚያስተሳስርበት የሚያዳብርበት ጥሩ የልማት እንቅስቃሴ ነው ያለው። ህብረተሰብ ውስጥ ያለው የስራ የልማት እንቅስቃሴ በጣም የሚበረታታ በጣም መልካም የብልጽግናን እሴት የሚያዳብር በተግባር ያለና ያየነው ነገር ነው። በተጨማሪ በዚህ እንቅስቃሴ ጥሩ ነው የምለው ደግሞ የሰልጣኙ አብሮ በሚንቀሳቀሰው መንቀሳቀስ ያለው ማህበራዊ መስተጋብር የሚያዳብር ፍቅሩን የሚያዳብርበት ግንኙነቱን የሚያጎለብትበት ስለሆነ ጥሩ የእንትን ጊዜ ነው፣ የምልከታ ጊዜ ነው። በተለይ ከልማቱ የተሰራ ልማት በጣም ደስ የሚል ነገር ነው ያየነው ነገር። ስለዚህ ይሄ እንደ አንድ በቲዮሪ የተማርነው በተግባር እንዲስናይ ነገ ምን መስራት እንዳለብን አንድ ምልክት ነው የሚሆነውና ደስ ይላል። ያየነው ልማት በጣም ደስ የሚል ነው፣ ጥሩ ነው። ከሁሉም ክልል እየተሰራ ያለው ስራ በጣም አበረታች ነው። እዚህም ያየነውም በጣም ደስ የሚል ነገር ነው። የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በበኩላቸው ሰልጣኙ በአዳራሹ ላይ የሰማቸውን የግብርና ሐሳቦች ወደ አርሶ አደሩ ማሳ በማምራት በተግባር የተመለከተበት መሆኑን ተናግረዋል። ከዚህ ባሻገር የህዝቡን የአብሮነት እሴት ለማሳየት መሞከሩንም አንስተዋል። በአካባቢው አንጻራዊ ሰላም አለ ያሉት ዋና አስተዳዳሪው ህብረተሰቡም ይህንን አጠናክሮ መቀጠል እንዳለበት አሳስበዋል። አካባቢ የመከባበርና የአብሮነት ተምሳሌት እንደሆነ በተጨባጭ ይሰሙ ነበር። አመራሮቹ ከተለያየ አቅጣጫ የመጡ ይህን በተግባር አረጋግጠዋል። እያነሱልን ያለውም ነገር ይሄ ነው። ከችግር ነጻ ነው ባይባልም ግን አንጻራዊ ሰላም አለ። አሁንም ይህ አንጻራዊ ሰላም ደግሞ የመጣው በወሳኝነት የህዝባችን ሰላም ወዳድነት፣ አብሮነት፣ አቃፊነት እና ደግሞ በሰለጠነ መንገድ ችግሮች እንኳ ቢኖሩ ይፈታሉ የሚል እሳቤ ያለው ህዝብ ስለሆነ ነው ይሄ ህዝብ። ስለዚህ ሰላማችንንም ዘላቂ ለማድረግ በመንግስት በኩልም እየተሰራ ነው፣ ህዝቡም እያገዘ ነው ያለው።
በቀጣይነት የበለጠ የሰላም አየር የሚነፍስበት አካባቢ ለማድረግ በወሳኝነት ህዝቡ ከዛ በላይ ደግሞ ከዛ ጎን በጎን ደግሞ የጸጥታ መዋቅራችንና በየደረጃ ያለው አመራር በጋራ ሆኖ ወሎን ሰላም ለማድረግ ወሎን የፍቅር ሀገር ለማድረግ ወሎን የሰላም ሀገር ለማድረግ ወሎን የልማት ተምሳሌት ሀገር ለማድረግ በከፍተኛ ሁኔታ ምንሰራበት ሁኔታ ይኖራል ማለት ነው።